ሰላም ጤና ይስጥልን ውድ ተመልካቾቻችን፣ የዕለቱን መረጃዎች ይዘንላችሁ ቀርበናል። በቅድሚያ አርዕስተ ዜና፣ የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ተወካዮች በኢሊባቡር ዞን ጥቃት የደረሰባቸውን ክርስቲያኖች ጎበኙ። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን የአዲስ አበባና አካባቢው ቀጠና የሴቶች አገልግሎት የግንቦት ወር ጸሎት የማጠቃለያ ፕሮግራም ተካሄደ። ከውጭ በኢራቅ ሞሱል ከተማ የሚገኙ ክርስቲያኖች አሁንም እርዳታ እንደሚያስፈልጋቸው ተገለጸ። ውድ ተመልካቾቻችን፣ ከእናንተ ጋር አብሬ የምቆየው እኔ ጽጌረዳ አለሙ እንዲሁም ከስቱዲዮ ባለሙያዎች ጋር በመሆን ነው። የኢትዮጵያ ቃለ ሕይወት ቤተ ክርስቲያን ዋና ጽሕፈት ቤት ተወካዮች በኢሊባቡር ዞን ጥቃት የደረሰባቸውን ክርስቲያኖች ጎበኙ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። ከሁለት ሳምንት በፊት በኢሊባቡር ዞን ጎርጃም ዲቻኖ በጽንፈኞች አካላት በደረሰ ጥቃት በስፍራው የምትገኘው የቃለ ሕይወት ቤተ ክርስቲያን አጥቢያ አባላት ላይ የአካል ጉዳት፣ የቤተ ክርስቲያን መቃጠል አደጋም መድረሱም ይታወሳል። በዚህ ምክንያት ከቃለ ሕይወት ዋና ጽሕፈት ቤት ተወካይ በስፍራ በመሄድም ጉብኝት አድርገዋል። በስፍራው በነበራቸው ቆይታም ከጉብኝት ባለፈ ጉዳት ለደረሰባቸው አካላት የገንዘብ እርዳታም ያደረጉ ሲሆን ከዞኑና ከወረዳ አመራሮች ጋራም በጋራ በመሆን ስለ ምዕመናኑ ዘላቂ ደህንነትና ዋስትና ምክክርም አድርገዋል። ከአመራሮቹ ጋር ባደረጉት ቆይታም እስካሁን ስለተደረገው ትብብር በማመስገን ጥቃት አድራሾች ላይ ጠንካራ እርምጃ እንዲወሰድም ጥያቄ አቅርበዋል። የተቃጠለው የቤተ ክርስቲያን አዳራሽ በተሻለ ጥራት ለመገንባትም ዋና ጽሕፈት ቤቱ ማድረግ የሚጠበቅበትን ለማድረግ ዝግጁ እንደሆነም በማስታወቅ የመጸለይና የማበረታታትም ስራ ተሰርቷል። ከዋናው ጽሕፈት ቤት ወደ ስፍራው ተጉዘው የነበሩት የወንጌል ስርጭት አስተባባሪ አቶ በላይ ሱጋሙም ሀሳባቸውን እንደሚከተለው ገልጸዋል። አዎ፣ እንግዲህ ይህን ነው። ከአዲስ አበባ 46 ኪሎ ሜትር ያህል በምዕራብ ኢትዮጵያ በኦሮሚያ ክልል በኢሊባቡር ዞን ከጎሬ ከተማ 27 ኪሎ ሜትር ጎርዶሞ በምትባል ከተማ በቅርብ ርቀት ዲቻሎ በሚባለው ቀበሌ ላይ የደረሰው ክርስቶስን በማመንና በማምለክ ብቻ የተፈጸመውን ግፍ፣ አሰቃቂ ድብደባና የንብረትና የአምልኮ ቤት መቃጠልን ነው ያየ ነው እና እውነቱን ለመናገር ስደት የመጀመሪያ አይደለም። በተለይ ክርስቶስን የዓለምን መድኃኒት በማመንና በመሰብክ ብቻ እኔ አሁን ያን ከሁለት ሳምንት በፊት እነዚህ ተደበደቡና ደም የፈሰሰባቸውን የተቃጠሉትንም ቤተክርስቲያናት ለመጎብኘትና ለማጽናናት ከሌሎች ወንድሞች ጋር ከኢትዮጵያ ቃለ ሕይወት ቤተክርስቲያን ዋና ጽሕፈት ቤት ተወክለን ነበር። ይሄን ነው ክስተቱ ከተፈጸመ ከአንድ ሁለት ሳምንት በኋላ ነው ወደዛ የደረስነው እና በተለይ በእግዚአብሔር ተአምር ሰዎች ሕይወታቸው አላለፈም እንጂ በተለይ አንዱ ወገን ላይ አንዳንዶቻችሁ በሚዲያ ላይ ሲዘዋወር አይታችኋል። ከፍተኛ ደረጃ የሚባል ክርስቲያን ክርስቶስን በማመኑ ብቻ በሚገርም ጭካኔ ነው የተፈጠፈጠው። ከሁለት ጊዜ እና ከዛ በላይ ሰርጀሪ ወይም ቀዶ ጥገና ተደርገው አሁን ህይወቱ ተርፈዋል። ከጎርዶሞ 5 ኪሎ ሜትር ጎርዶሞ ላይ የተከልናት ቸርች ወጣ የተከለችው ቸርች ላይ እዛ ስደት በተነሳብን ቦታ ላይ ዲቻሎ በተባለበት ቀበሌ ላይ ሰዎች ክርስቶስን በማመናቸውና በማምለካቸው በክርስትና ተቃዋሚዎች ወገኖቻችን ከፍተኛ ግፍና በደል ተፈጽሞብናል። የሚያመልኩበት አምልኮ ቤት ተቃጥሎባቸዋል። እንግዲህ እኛ ከዋና ቢሮ ጥቂት ገንዘብ ይዘን ለማበረታታትና ለማጽናናት ወደዛ አቅንተን ነበር። በእርግጥ እኛ ይዘን የሄድነው ጥቂት ነገር ነው እና መልሶ ማቋቋም ግለሰቦችንም ሆነ የተቃጠለውን ቤተክርስቲያን ትልቅ ገንዘብ የሚጠይቅ ነው፣ ጸሎት የሚጠይቅ ነው። እንግዲህ በዚሁ አጋጣሚ የመቱ ዞን መሪዎች ጋም ጎራ ብለን ቢሮቸው ላይ አናግረናል። በእርግጥ ከዚህ የከፋ እንዳይሆን ለሰሩት የማረጋጋት ስራ የዞንንም የወረዳ መሪዎች አመስግነናቸዋል። ግን ከዚህ ያለፈ የደህንነት ዋስትና እስከ መቼ ነው? ሰው በክርስቶስ በዓለም መድህን
በኢየሱስ ክርስቶስ በማመኑ ወንጌል በመሰበኩ ምክንያት እንዴት ግፍና በደል የሚደርሰው ማቆሚያ ሊበጅ ይገባል የሚለውን ተመካክረናል። ምክረ ሐሳብም አብረን መክረናል። እስካሁን ላረጉት አመስግነን ቀጣይ ላይ ግን ዘላቂ የደህንነት ዋስትና መንግስት ጥበቃ እንዲያደርግ ይህን ተስማምተን የተለየ ነው። የኢትዮጵያ ቃለ ሕይወት ቤተክርስቲያን የአዲስ አበባና አካባቢው ቀጠና ሴቶች አገልግሎት የግንቦት ወር የጸሎት ማጠቃለያ ፕሮግራም ተካሄደ። በኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ክፍል በሀገር አቀፍ ደረጃ ከግንቦት 1 እስከ 30 ድረስ የጸሎት መርሃ ግብር በየዓመቱ እንደሚካሄድ ይታወቃል። በዚህም መሰረት ነው የአዲስ አበባና አካባቢው ቀጠና የሴቶች አገልግሎት በግንቦት ወር የጸሎት መርሃ ግብሩን ሲያካሂድ የቆየው። ወሩን ለእግዚአብሔር መዋጀት ላይ ያተኮረ የጸሎት መርሃ ግብር በቀጠናው በተለያዩ ቦታ ሲካሄድም ቆይቷል። የጸሎቱ የመክፈቻ ፕሮግራምም ግንቦት 1 በደቡብ ምዕራብ ህብረት በቦሌ አጥቢያ ቃለ ሕይወት ቤተክርስቲያን፣ ሁለተኛው ዙር ግንቦት 6 በደቡብ ምዕራብ ህብረት በአቃቂ አጥቢያ ቃለ ሕይወት ቤተክርስቲያን፣ ሶስተኛው ዙር የጸሎት ጊዜ ግንቦት 12 በሰሜን ምስራቅ ህብረት መገናኛ አጥቢያ ቃለ ሕይወት ቤተክርስቲያን፣ አራተኛው ዙር የጸሎት ጊዜ ግንቦት 22 በሰሜን ምዕራብ ህብረት በኮልፌ አጥቢያ ቃለ ሕይወት ቤተክርስቲያን፣ እንዲሁም የማጠቃለያ የጸሎት ጊዜ ግንቦት 29 በደብረ ዘይት ህብረት በኩሪፍቱ አጥቢያ ቃለ ሕይወት ቤተክርስቲያን ተካሂዷል። እንደዚህ አይነት ፕሮግራም በጋራ ሲደረግ ይሄ ለመጀመሪያ ጊዜ ነበር። ነገር ግን በየአጥቢያው ለብዙ ዓመታት ሲካሄድ መቆየቱ ይታወሳል። በማጠቃለያው ፕሮግራም ላይ ከእግዚአብሔር ቃል አንደኛ ዜና ምዕራፍ 20 ቁጥር 1 መነሻ በማድረግ በእግዚአብሔር ፊት በተለያዩ ርዕሰ ጉዳዮች ምልጃና ጸሎት ተደርጓል። በጋራ በመሆን ከእህቶች ጋር ጸጋን ተጋርተናል። በጋራ በመሆን የሚገኘውን በረከት ተካፍለናል። የእግዚአብሔርን ድምፅ የጊዜውን መልእክት ሰምተናል። በኩሪፍቱ ምድሪቱን ይዘን አልቅሰናል። ጌታ መልካም ያደርጋል፣ የጸሎታችን ፍሬ እናየዋለን ሲሉ የመርሃ ግብሩ አዘጋጆች የነበራቸውን ቆይታ መልካም እንደነበር ለዝግጅት ክፍላችን ገልጸውልናል። እግዚአብሔር የተባረከ ይሁን። ይህንን ግንቦት ወር ለእህቶቻችን በሰጠው ማለት በቀጠና ውስጥ ለሚያገለግሉ እህቶቼ በሰጠው ራእይ መሰረት እኛ አጥቢያዎች ማለት ህብረቱ እንድንሳተፍ ይህንን እድል በእነሱ በኩል ስለተመቻቸልን እኛ በጣም ደስተኞች ነን። ማለት በጸሎት ውስጥ ብዙ ያገኘ ነው። እኛም በጸሎት መትጋት ምን ያህል እንዳለብን በዚህ ግንቦት ወር ላይ እግዚአብሔር እንዴት እንደረዳን በግልም ቢሆን ተጠቃሚ ነኝ። እንደገና ደግሞ እንደ አስተባባሪነቴም በእኔ ህብረት ስር ውስጥ ያሉትንም አጥቢያዎች ለዚህ ጸሎት ተነሱ በማለት እንዴት በነፍስ ወከፍ ተነስተው እንደመጡና እነሱ ምን ያህል በጸሎት ውስጥ ያገኙትን ጥቅም በማየት የእነሱን በሙላት ማየት የራሱ ለእኔ ትልቅ ደስታ ነው ያተረፍኩት። እግዚአብሔር ይመስገን። ይሄ የጸሎት ቡድን የግንቦትን ወር ተክተን እንጸልይ በሚል መሪ ቃል ተነስተን በአምስቱም ህብረት ጸሎት አድርገናል። የጸሎታችን ፍጻሜ ደግሞ የስድስተኛው በኩሪፍቱ ቃለ ሕይወት ቤተ ክርስቲያን ቤል የዋጠውን እናስተፋለን ብለን በመጸለይ ተሰባስበን መጥተናል። እኔም በዚህ እድል በመካፈሌ እግዚአብሔርን አመሰግነዋለሁ። እኔ እግዚአብሔርን አመሰግናለሁ። በዚህ 2000 ሴቶች ቦሌ ቃለ ሕይወት ላይ በመጡ ጊዜ እግዚአብሔር እሳቱን ለኩሻለሁ፣ ይሄ የተለኮሰው እሳት አይጠፋም ብሎ እግዚአብሔር የተናገረው እሳቱን እግዚአብሔር እያቀጣጠለ ስለሆነ በጣም ደስ ብሎኛል። መጀመሪያ መክፈቻ እኛ ጋር ቦሌ ቃለ ሕይወት ነው የተደረገው። ቀጥሎ ደግሞ አቃቂ ቃለ ሕይወት ነው። ከዛ መገናኛ ነበረ። ከዛ ደግሞ ኮልፌ ነበረ። ቅድም እህታችን እንዳለችው በዛ ሁሉ የእግዚአብሔርን ክብር አይ ነበረ፣ የእግዚአብሔርን ክንድ አይ ነበረ፣ የተናገረውን እግዚአብሔር ደግሞ ሲፈጽም አይ ነበረ። በዚህ ህብረት ቆይታ፣ በዚህ ግንቦት ጸሎት ህብረት ቆይታ ትልቅ ነገር ነው ያየነው። የተነሰንበትም አላማ በዚህ ምድር ላይ ገዳይ አለ። ዕብራውያን ሴቶች ሙሴ በተነሳበት ሰዓት ፋርኦን ወንድ ወንድ ሲወለድ ይገደል ብሎ አዋጅ ባወጀበት ዘመን ላይ እነዛ ዕብራውያን ሴቶች ጣልቃ ገብነት ከእግዚአብሔር ጋር እንዳደረጉ እኛም ለዚህ ትውልድ ጣልቃ ልንገባ በጸሎት ልንዘምት ነው የተነሳንበት አላማ። ሌላ በመጽሐፍ ቅዱስ ኤርሚያስ በወኅኒ ቤት እያለ እግዚአብሔርና ኤርሚያስ ሲነጋገሩ ኤርሚያስን ወደ እኔ ጩህ፣ እኔም እመልስልሃለሁ፣ አንተም የማታውቀውን ታላቅና ኃይለኛ ነገርን አሳያለሁ ብሎ እግዚአብሔር እንደተናገራ
ለኛም እግዚአብሔር ታላቅና ኃይለኛ ነገር እያሳየን እየዘመትን ነው ያለነው። በዚህ ህብረት ፊት ደግሞ በምድራችንም ጭምር የወጡ መነቀል የሚገባቸው ጉቶዎች አሉና ከትውልድ ፊት የወጡ ጉቶዎች አሉ። እሱን እየነቀልን በምድሪቱ ላይ እየዘመትን ነው። በጣም ደስ ብሎኛል የዚህ ህብረት አባል መሆኔና እግዚአብሔር ለዚህ እድል ስላበቃኝ ደስተኛ ሴት ነኝ። ስሜ ወርቆ ኃይለ ማርያም እባላለሁ። ከሰሜን ምስራቅ ነው የመጣሁት እና የቃለ ህይወት ቀጠና የቀጠናው የጸሎት ህብረት መሪ ነኝ። በእነዚህ ግንቦት ወር እግዚአብሔር ትልልቅ ነገሮችን አድርጎልናል። ማለት ግንቦትን ለጌታ በሚል ነበር የጀመርነው። እግዚአብሔር ትልልቅ ነገር አድርጎልናል። በቦሌ በነበረን ጊዜ፣ በአቃቂ በነበረን ጊዜ፣ በመገናኛ በነበረን ጊዜ፣ እንዲሁም ደግሞ በኮልፌ በነበረን ጊዜ፣ እንዲሁም ዛሬ ደግሞ ክሪፍቶ እና በጣም ደስ የሚል የእግዚአብሔር መንፈስ የነበረበት ፕሮግራሞችን አሳልፈናል። እግዚአብሔርም ተናግሮናል። እሳቱ ይነዳል ተብለናል። ቤቴ የጸሎት ቤት ይባላል የሚለውን ቲም ነበር መገናኛ ላይ የምንጸልየው። ማለት ቤቱ የጸሎት ቤት ይባላል ተብሎ እንደተጻፈ ቤቴ የጸሎት ቤት ይባላል በሚል ርዕስ ነበር የምንጸልየው። እግዚአብሔር ደግሞ ቤቱን የጸሎት ቤት እንደሚያደርገው እንዳደረገውም አምነናል። በእነዚህ ጸሎት ጊዜዎች እግዚአብሔር ብዙ ድሎችን፣ የራስ ጥያቄ ተመልሷል፣ የትውልድ ጥያቄ ተመልሷል። የአገር ጉዳይ ይዘን እንወድቅ ነበረ በብዛት። ስለ ትውልዱና ስለ አገር ጉዳይ በጣም ይለቀስ ነበር። እግዚአብሔር እንደሰማኝ እንደሰማንም 100% እርግጠኛ ነኝ። ስለዚህ ምን ትጠብቂያለሽ ለሚለው ጥያቄ ድል እጠብቃለሁ። እኔ የጸሎት መልስን እጠብቃለሁ፣ የጸሎትን ፍሬ እጠብቃለሁ። ዛሬ ደግሞ ጌታ እናንተ ጽኑ ኃያል ሰው ሲለን ነበር። ምክንያቱም ጽኑ ኃያል ሰው ያደረገን እኛ ሳንሆን እግዚአብሔር ከኛ ጋር መሆኑ። ስለዚህ እግዚአብሔር ከእርሱ ጋር የሆነ ሰው እንደሚከናወንለት፣ አብሮት የሆነ ሰው ደግሞ እንደሚያሸንፍ፣ አብሮ የሆነ ሰው ደግሞ እግዚአብሔር ድልን እንደሚሰጠው አይተናል በእግዚአብሔር ቃል እና ድልን እጠብቃለሁ እኔ በመጨረሻ። አመሰግናለሁ። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢው ክልል የወንጌል ስርጭት አካሄደ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርበዋለች። የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምዕራብ አዲስ አበባና አካባቢዋ ክልል ከዓለም ባንክ አጥቢያ ጋር በመተባበር ከ42 አጥቢያዎች ከተውጣጡ አገልጋዮች ጋር በመሆን የወንጌል ስርጭትም አካሂደዋል። ግንቦት 29ና 30 2016 ዓ.ም በዓለም ባንክ ሙሉ ወንጌል አጥቢያ በተካሄደው የወንጌል ስርጭት መርሃ ግብር ላይ የክልሉ ፕሬዝዳንት መጋቢ አእምሮ መልካሙን ጨምሮ ከ42 አጥቢያ የተውጣጡ አገልጋዮች በተገኙበት በከተማዋ ላይ የወንጌል ስርጭት ተካሂዷል። ከ7700 በላይ የሆኑ ወገኖችም ወንጌልን ሰምተዋል። ከ55 በላይ ወገኖች ጌታን የህይወት አዳኛቸውም አድርገው ተቀብለዋል። ጌታም ጸጋውን በማብዛት መልካም ጊዜ እንደሰጣቸው አዘጋጆቹም ገልጸዋል። መረጃውን ከቤተ ክርስቲያኒቱ ድረገጽ አገኘ ነው። ውድ ተመልካቾቻችን መረጃዎቻችን እንደቀጠሉ ይገኛሉ። አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን። በኢራቅ ሞሱል ከተማ የሚገኙ ክርስቲያኖች አሁንም እርዳታ እንደሚያስፈልጋቸው ተገለጸ። አይኤስአይስን ሞሱን ከተቆጣጠረ በያዝነው ዓመት 10 ዓመቱን ይዟል። ከ10 ዓመት በፊት ሞሱልና አካባቢውን በተቆጣጠረበት ጊዜ ከ13000 በላይ ክርስቲያን ቤተሰቦች በኢራቅ ራስ ገዝ ወደ ሆነው ወደ ኩርዲስታን አካባቢ የአይኤስን ጭከና ሸሽተው ሄደው ነበር ሲሉ ሊቀ ጳጳስ ባሻር ዋርዳ ሁነቱን ያስታውሳሉ። አይኤስ በስፍራው ለ3 ዓመታት ከቆየ በኋላ ሞሱን በ2017 ከከባድ ውጊያ በኋላ ነጻነት ማግኘት ችላ ነበር። ሊቀ ጳጳሱ ለአይኤድ ቱ ዘ ቸርች ኢን ኒድ ለተሰኘ ድርጅት እንደተናገሩት ሞሱል በአይኤስ ቁጥጥር ስር ወድቃ ከነበረችበት ጊዜ አንስቶ 9000 ቤተሰቦች ወደ ነነዌ ሜዳማ አካባቢዎች ተመልሰዋል። ዓለም አቀፍ እርዳታዎችም የቤተሰቦችን መልሶ መገንባት የማይቻል አድርገውታል። ሊቀ ጳጳስ ባሻር ዋርዳ ስለ ሞሱል አሁናዊ ሁኔታ ሲናገሩ ቤተ ክርስቲያኖች በድጋሚ እየሞሉ ነው፣ ብዙ ልጆችም የመጀመሪያቸውን ቅዱስ ቁርባን ለመውሰድም ዝግጁ ላይ ናቸው። ብዙ አሳዛኝና አሸባሪ ትዝታዎች እስካሁን ድረስ በቦታው ቢኖሩም ቢያንስ ቤተሰቦችን መገንባት መጀመርና የወደፊት እጣቸውን በእጃቸው እንደሆነ ማሳየት ይችላል። አሁንም ቢሆን አናሳዊ መሆን ጫና ከፍተኛ ነው። ብዙ ክርስቲያኖችም ወደ ኢራቅ ለቀው ሄደዋል ወይንም ለመሄድ እያሰቡ ነው።
ወጣቶች በተለይ ስራ ለማግኘት እርዳታ ይሻሉ። ጥያቄያቸውን እርዳታ መቀበል ሳይሆን ሊሰሩ የሚችሉ ስራን ማግኘት ነው በማለትም ተናግረዋል። ኢንተርናሽናል ቤተክርስቲያን ኮንሰርት ICC በሞሱል ከተማ የኖሩ የሚገኙ ክርስቲያኖችን በዛት ከ50 እንደማይበል ተነግሯል። ሞሱል መልሶ ከመገንባት አንጻርም የክርስቲያኖች ተስተዋጽኦ ከፍተኛ እንደሆነ ተጠቅሷል። መረጃውን ከክርስቲያን ቱዴ ያገኘነው። የእስራኤል የመከላከያ ኃይል 4 ታግተው የነበሩ ሰዎችን ማስፈታቱን አስታወቀ። ሪፖርተራችን ሮማን ከሊል እንደሚከተለው ታቀርባለች። የእስራኤል የመከላከያ ኃይል ከእስራኤል የደህንነት ኤጀንሲና ከእስራኤል ፖሊስ ጋር በመተባበር ባለፈው ቅዳሜ 4 የእስራኤል ታጋቾች ከሐማስ ንጻ ለማውጣትም ተችሏል። በአንድ ጊዜ በሁለት ቦታዎች በተደረገው አሰሳዎች በአሁኑ ሰዓት በመልካም ጤንነት ላይ የሚገኙ ታጋቾችን ለማስለቀቅም ተችሏል። እድሜያቸው ከ21 እስከ 40 የሚሆኑ ታጋቾች በፈረንጆቹ ጥቅምት 7 ሐማስ በእስራኤል ላይ ጥቃት ባደረሰበት ቀን የሙዚቃ ፌስቲቫል ላይ የነበሩ ሲሆን በማከላዊ ጋዛ ታግተውም ለመቆየት ተገደውም ነበር። የእስራኤል መከላከያ የኃይሎች ታጋቾችን ለማስለቀቅ የቻሉት ከፍተኛ የአየር ጥቃት እንደ ሽፋን በመጠቀም ሲሆን ታጋቾቹን ማስለቀቅ እንደተቻለ ወዲያው ወደ ሕክምና ተቋም በመውሰድ ያሉበትን የጤና ሁኔታም ለማወቅ ተችሏል። ከተፈቱት ታጋቾች መካከል አርጋሚን ከተሰኘች ታጋች ጋር የእስራኤል ጠቅላይ ሚኒስትር የሆኑት ቤንጃሚን ኔታንያሁና ፕሬዝዳንት አይዛክ ሄርዞግ ቆይታም አድርገዋል። ኔታንያሁ ከታጋቿ ጋር ባደረጉት ንግግር ለቅጽበት ያህል እንኳን ተስፋ አልቆ ረትኩባቹ ማለታቸውም ተዘግቧል። በስልክ ስላደረጉት ቆይታ ፕሬዝዳንት ሄርዞግ ሲናገሩም እንባይን አምጥቶታል ሲሉም ተናግረዋል። ነጻ ከወጡት ታጋቾች መካከል አንዷ የሆነችው አርጋሚን ከሙዚቃ ፌስቲቫል ላይ የታገተችው እስካሁን በጋዛ ታግቶ ከሚገኙ ከእጮኛዋም ጋር ነበር። የእስራኤል ጦር አቀባይ የሆኑት ዳንኤል ሃጋሪ የእስራኤል ወታደሮች ለዚህ የማዳን ስራ ለሳምንት ሲዘጋጁም ነበር፣ ከባድ የሆነ ስልጠናም ሲወስዱም ነበር። የታጋቾቹን ህይወት ለማትረፍ የራሳቸውን ህይወት አደጋ ላይም ጥለዋል። እስራኤልም የምታደርገው ነገር ይህ ነው በማለትም ተናግረዋል። ወደ ቤታቸው ለተመለሱ ለአራቱ ታጋቾች ደስታ ቢሰማም አሁን ቢሆን አይናችን የሚቀሩት 16 ታጋቾች ላይ ነው። ከባድ የሆነ ስልጠናም ሲወስዱም ነበር። የታጋቾችን ህይወት ለማትረፍ የራሳቸውን ህይወት አደጋ ላይም ጥለዋል። በእስራኤል የምናደርገው ነገር ይህ ነው በማለትም ተናግረዋል። ወደ ቤታቸው ለተመለሱ ለአራቱ ታጋቾች ደስታ ቢሰማንም አሁን ቢሆን አይናችን የሚቀሩት 116 ታጋቾች ላይ ነው። በጋዛ ተይዘው ለሚገኙት ወንዶችና ሴቶችና ህፃናት ነጻነት መታገላችንን አናቆምም ሲሉም ቃል አቀባዩ እንደ ሀገር እስራኤል ያላትን አቋም አሳውቀዋል። መረጃውን ከክርስቲያን ፖስት አገኘ ነው። ውድ ተመልካቾቻችን ወደ መጨረሻው ዜና ስናልፍ በሀገረ አሜሪካ የሚኖር ግለሰብ ባደረገው ሀብል ምክንያት ህይወቱ እንደተረፈ ተገለጸ። 22 ቁጥር ካሊብሬ ጥይት የግለሰብ የብር ሀብል ላይ ተቀርቅሮ ቀርቷል። ይህም እድለኛ ግለሰብ ላይ አነስተኛ ቁስለት ከማድረስ ያለፈ ነገር እንዳይደርስበት አድርጎታል። የኮሎራዶ ግዛት ፖሊስ እንዳስታወቀው ተክሱ የተካሄደው በጭቅጭቅ ጊዜ ነበር። ወፍራም የብር ሀብል አድርጎ የነበረው ግለሰብም ወደ አንገቱ ተተኩሶበት ጥይቱ ከቁስል በላይ ጉዳት ሳያደርስበት መትረፍ ችሏል። ጥቃት ያደረሰው ግለሰብም የግድያ ሙከራ በማድረግ ተከሶ ለእስራት ተዳርጓል። መረጃውን ከስካይ ኒውስ አገኘ ነው። ውድ ተመልካቾቻችን እስካሁን ድረስ አብረናችሁ የነበር ነው እኔ ጽጌሬዳ ዓለሙ እንዲሁም ከስቱዲዮ ባለሙያዎች ጋር በመሆን ነበር። ማንኛውም የዜና ጥቆማ እንዲሁም አስተያየት ካላችሁ ከስር በምትመለከቱት ስልክ ቁጥር ልትጽፉልን አሊያም ልትደውሉልን ትችላላችሁ። ከቀሪ የህይወት ቴሌቪዥን ፕሮግራሞች ጋር መልካም ቆይታ።